በጣም የሚገርም አንድ ኤአይ ቱል ይዤላችሁ መጥቻለሁ። ይሄ ኤአይ ቱል ሪራይት ወይም ደግሞ ፓራፍራይዝ ለማድረግ እንዲሁም ደግሞ ተጨማሪ ኮንተንቶችን እንዲጽፍላችሁ የጻፋችሁትን ዶክመንት ኤክስፕሌን እንዲያደርግላችሁ ወይም ደግሞ ሙሉ ዶክመንታችሁን አፕሎድ አድርጋችሁ ስለዛ ዶክመንት ኦቨርኦል ኮንሰፕት ሳማራይዝ እንዲያደርግላችሁ የሚያደርግ በጣም አሪፍ የሆነ ዌብሳይት ነው። ከዛ በፊት ግን ለዩቲዩብ ቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ እንዲሁም ደግሞ በየጊዜው የምለቃቸው ቲፖች እንዲደርሷችሁ የኖቲፊኬሽኗን ሳይን ተጫኑ። አብራችሁ ይቆዩ። ጎግል ላይ wordtune.com ብላችሁ ሰርች አድርጉ። ዘን መጀመሪያ የሚመጣላችሁን ይሄኛውን ክፈቱትኝ። ጌት ስታርት በጂሜል አካውንታችሁ ሳይኒን ለማለት ኮንቲኒው ዊዝ ጎግል በሉትኝ። አንዳንድ ጥያቄዎችን ይጠይቋችኋል። ጂሜል አካውንታችሁን ካስገባችሁ በኋላ ጀስት እነዛን ሙሉለት። ሎጊን ስንል እንደዚህ አይነት ኢንተርፌስ ይመጣልናል። ይህን ዶክመንት ሪራይት ኦር ፓራፍራይዝ እንዲያደርግላችሁ ከፈለጋችሁ ጀስት እዚህ ጋር ሰሌክት አድርጋችሁ ኮፒ ፔስት ያደርጋችሁትን ሪራይት እንዲያደርገው በዚህ መልኩ መጠየቅ ይቻላል። ሌላው አሁንም ይሄ ዶክመንት ኤክስፕሌንድ እንዲያደርግልን ከፈለግን ጀስት ኤክስፕሌን የሚለውን በመጫን ኤክስፕሌን ማድረግ ይቻላል። በተጨማሪም የምትፈልጉትን ዶክመንት አፕሎድ በማድረግ የዛም ፔፐር ሳማራይዝ ማድረግ ትችላላችሁ። እሱን ለማድረግ እዚህ ላይ ክሊክ አድርጋችሁ ዘን ሪድ ኤንድ ሳማራይዝ የሚለውን ቹዝ ኤ ፋይል አፕሎድ የምታደርጉትን ፋይል እዚህ ላይ ይህን ሰሌክት በማድረግ ለምሳሌ ዴስክቶፕ ዘን ሪሰርች ይሄን ዶክመንት ነው ሳመራይዝ እንዲያደርግልኝ የምፈልገው። ልክ ያስገባውለት ፔፐር ይህን አይነት ፔፐር ነው። ልክ እንደምታዩት 10 ፔጅ ነው። ያ 10 ፔጅ ደግሞ በሁለት ኮሎመን የተከፈለ በጣም ኮምፕሊኬትድ እና ሂውጅ የሆነ ዶክመንት ነው። ሶ ይህን ዶክመንት ሳመራይዝ ሲያደርገው ምን አይነት አውትፑት አምጥቷል? ይሄኛው ነው ሳመሪ ወይም ደግሞ ሳመራይዝ ያደረገልኝ ዶክመንት ሙሉ ለሙሉ ያን ዶክመንት ለመረዳት ዊዝን ዚስ ሳመሪ አንደርስታንድ ማድረግ ይችላለሁ ማለት ነው። ሶ የምትፈልጉትን አርቲክል እና ሪሰርች ፔፐር አፕሎድ በማድረግ የዛን አርቲክል ወይም ደግሞ ሪሰርች ፔፐር ኦቨርኦል ኮንሰፕት ዊዝን ሰከንድ በዚህ መልኩ ይሰራላችኋል። ፋይናሊ ይሄኛውን አንደኛ ኮፒ ማድረግ ትችላላችሁ፣ ሁለተኛ ዳውንሎድ፣ ሶስተኛ ወደምትፈልጉት ሰውም ይሁን እንዲሁም ደግሞ ሚዲያ ሼር ማድረግ ትችላላችሁ። እጅግ በጣም ጠቃሚ የሆነ ፍሪ ኤአይ ቱል ነው። ሁላችሁም ተጠቀሙበትኝ። አሁንም በድጋሚ ለዩቲዩብ ቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። እንዲሁም ደግሞ በየጊዜው የመለቃቸው እንደዚህ ጠቃሚ መረጃዎች እንዲደርሷችሁ የኖቲፊኬሽኗን ሳይን ተጫኑ። እወዳችኋለሁ። ባይ ባይ።